مشان أبرله مشان أبرله كلا علوم عقا ما عديله تهرفتي كم سقح خلي لا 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 أهاي لا مربت لا زعبيتنا ሁሉም ሞት ነው ያስፈኩ አይ የለም ተፈንክቶ ነው ይሩጣ አሎ አቤት እንዴት ነሽ አሎ ይሰብን ደህና ነሽ ባለፈው 10 ብር ከሁለት ወር በፊት ሞልቼልሽ አቦንዳሎሽ አማን ወደሽ ነው አሬሶ ምን አይነት ጥያቄ ነው የምጠይቀው ያነበብኩ ነው የተባልከው ምሮ ምትለው አይደለም እድሬ ከፈለና ያልከፈለ እየዘገኩ ወጣልኝ ዶማ ፍራሽ ነው ዛሬ አጥሚት ነገር ፍራሽ ነው በጎን እንደዚህ ደግሞ ልትርግ ምንድን ነው የምትሰሯት? ራሽ መጣ
Run. Arawakat, this is the Chinagrat. I'm looking. Let me have a cross of the match. I would do touch up your logo now. Cross or not. I told you, motor on you touch on you. Was that? I won't have something that. አቡነ አባቱ ነው በእናትህ አንደኛው ምን አልሽው? ዲ ነው አንደኛው ዲ አረ እሺ ሁለተኛው ደግሞ ኤ ነው ያለው አስቀልዳ አሮጊት ማለት የምር ነው አሬ ሰርቻለሁ ብዬ ወጥቼ ሶስተኛው ልጅ ምን አልሽው? ሶስተኛው ኤ ነው ካንቴና አረ በቃ እንዴ አንተ ምን ሆነ? ቆይ በዳቦ ነው በዳቦ በቃ ይመቻል። Miwa Adisa miwa Hola bo Samira give this Samira give this Samira Samira Ade Samira Ade Samira Samira give this Samira give this Samira Samira Ade Samira አንድ ማንኪያ እሺ ሌላንሳ አንድ ማንኪያ ነው አንድ አንቺ ነው ገዛ አንቺ አንድ አንተ ለፊልም አይደል እንዴ ተባለ? ምን ሆነ ነው? አረ እንጂ I'm unfazed. I'm unfazed. I'm unfazed. I'm unfazed.
ማማ በለኝ ቁረስ አስኮበለልኳት ያችን ልጅ አስኮበለልኳት ያችን ልጅ አባቷ ከሰ ታሰርኩ እንጂ በህግ ተይዤ ነች ከፍንጂ